ደስ ብሎናል እንኳን ደስ አላችሁ ታላቁ የእግዚአብሔር ሰው ነብይ ደረሰላቀው በአውሮፓ የነበረውን ታላቅ ትንቢታዊ ጉብኝት አጠናቆ ተመልሷል እናም ስለሆነ ሐሙስ ነሐሴ 18 በአዲስ አበባ ላይና እሁድ ነሐሴ 21 በቢሾፍቱ ላይ መለኮታዊ ጉብኝት ሊያደርግ ቀን ቀጥሯል በመሆኑም በእነኚህ ፕሮግራሞች ላይ በመገኘት በረከታችሁን ውሰዱ በእለቱ የእግዚአብሔር ቃል በኃይልና በሞገስ ይሰበካል በትንቢት ቋጠሮ ይፈታል ጠምበር ይሰበራል ለብ ይበሉ ሐሙስ ነሐሴ 18 በአዲስ አበባ እሁድ ደግሞ ነሐሴ 21 በቢሾፍቱ ዲቫይን ኢንካውንተር ከቅባቱ ውፍረት የተነሳ ቀምበር ይሰበራል አኖይንቲንግ ቲቪ